ሀይ ሀይ፣ ሰላም ጤና ይስጥልኝ ውድ ወገኖች፣ እንዴት ናችሁ? አማን ነው? አዎ፣ እንግዲህ እግዚአብሔር ስሙ የተመሰገነ ይሁን። ለዚች ቀን ያደረሰን አምላክ ስሙ የተመሰገነ ይሁን። በመነቃት መንፈስ ውስጥ ነው ያለ ነው። እግዚአብሔር ይባርከው ያንን ምርጥና ውድ የሚሄድ ታማኝን እግዚአብሔር በእውነት ረጅም እድሜና ጤና እንዲሰጥልን ጸሎቴ ነው፣ ምኞቴ ነው። በእውነት አነቃቅቶ እንሄደው። ኢትዮጵያዊነት እንዴት ደስ ይላል! በኢትዮጵያዊነት የማይደራደሩ ብዙሃንን መመልከት እንዴት ደስ ይላል! ታማኝ መጣ፣ ብዙ ነገር አስተማረን፣ ብዙ ነገር ተረዳን፣ ብዙ ነገር አስርጾብን ሄደ። አሁን እኛ ታማኝን በታዋቂነቱ፣ በአርቲስትነቱ፣ በህዝብ ወዳጅነቱ፣ በህዝብ ተወዳጅነቱ፣ በአገር ተቆርቋሪነቱ፣ በኢትዮጵያዊነት በማይደራደርበት መንፈሱ፣ በጠንካራ ስብዕናው፣ በተወዳጅ ስብዕናው፣ በውብ ስብዕናው ብዙ ነገር ልንለው እንችላለን። ምንም እኔ ስለ ታማኝ መናገር አልፈልግም። በቃ አይከናችን ነው፣ ሂዝ አውር ሌጀንድ። ነገር ግን እኔ አሁን መናገር የምፈልገው ነገር ስለ ታማኝ አይደለም። ስለ ታማኝ በእኔ አንደበት መነገር አይገባውም። ምክንያቱም ስለ እሱ እኔ አይደለሁም የምመሰክረው፣ ስራዎቹ ስለሚመሰክሩ፣ ስራው፣ ጩወቱ፣ ድምፁ፣ ተግባሩ ዘመኑ ሙሉ የመሰክሩለት ያለ እንቋችን ስለሆነ እኔ ስለ እሱ አልመሰክርም። አይገባኝም፣ እሱን ስም ማንሳትም አይገባኝም። ነገር ግን ከዚህ እንቁ የሚገኝ ልጅ፣ ከዚህ ምርጥ ኢትዮጵያዊ ልጅ ምንድን ነው የምንማረው ነው ትልቁ ነገር። እንዴ ይሄ ሰው እኮ ነው፣ ሰው እኮ ነው። አንዳንድ ጊዜ እኮ መቻሉን ስለሰጠው ዴይ ኤንድ ናይት እኛ በስም እኛ በሚዲያ እኛ በንባብ እኛ በቲቪ መስኮት ስንመለከተው ነገሮች ቀላል ሊመስሉ ይችላሉ። ግን እያንዳንዳችን እንደኛ ሰው መሆኑን ካሰብን ይህ ሰው የተሸከመው ኃላፊነት ራሳችንን ስንመዝን እጅግ በጣም ልናፍር ይገባል። ምንም ሳናደርግ የምንመጻደቅ ግብዞች እኮ ነን። ምንም ሳናደርግ ከኔ በላይ ለአሳር የምንል ግብዞች እኮ ነን። ትንሽ ነገር ሰርተን ብዙ እንዲወራልን የምንፈልግ ግብዞች እኮ ነን። ትንሽ ነገር ተጠጋግተን ብዙ ገጽ እንዲጻፍልን የምንፈልግ እኮ ነን። የታወቀ ነው። ብዙዎች እኮ የዝና ሰልፈኞች ናቸው። ብዙዎች የጥቅም ሰልፈኞች ናቸው። ራሳችንን ቼክ እናደርግ። በየትኛው መንገድ ነው እየተጓዝኩ ያለን? ከማንም ጋር ወግ ነው አይደለም እሱ ሲሰራ የነበረው በፊት። አሁን ነው ማህበራት ምናምን ድርጅት እንደ ሚዲያ ምናምን እያለ እንጂ ብቻውን ነበረ እሱ። ምን የሚባል ድርጅት ውስጥ ነበረ? አገር ቤት እያለ የማን ድርጅት የማን ፖለቲካ አባል ነበረ እሱ? ምርጥ የኢትዮጵያ ልጅ ነው። ብቻውን ነው ሲዋጋ፣ ብቻውን ነው ሲታገል የነበረው። ሀሳባቸውን በሀሳቡ ሲሞግት፣ ፍርሃትን አስወግዶ ፊት ለፊት ሲጋፈጣቸው ነበር። እኔ የምፈልገው አሁን ስለ እሱ ዝና ማውራት አይደለም። ከሱ የምንማረው ነገር በልባችን ቋጥረን አሁን እየተካሄደ ያለውን ትግል እንድናግዝ ብቻ ነው። ምን ያህል እንዳደመቀው አይታችኋል። ኢትዮጵያዊነት በአዳራሽ ውስጥ ፈክቶ የዛሬ 3 ዓመት እኮ እኔ ባልኖርም ምን ያህል ሰው እንደነበረ እሱ ራሱ እኮ ምስክር ነበረ። እያንዳንዳችሁ እዚህ የነበራችሁ ሰዎች ምስክር ነበራችሁ። የነበረውን ድባብ የነበረውን ነምበር ኦፍ ፒፕል ታውቁታላችሁ። ዛሬስ ከትላንት ወዲያስ ያ ሁሉ ወፈ ሰማይ ህዝብ ጠጠር መጣያ ጠፍቶ መቀመጫ ወንበር ሞልቶ ጥጉን ሳይቀር ቆሞ ተቀምጦ አዳራሹ ፎቁ ምታችሁም ምንድን ነው? በቃ ኢትዮጵያዊነት የሚያንገበግብ አጀንዳ ነዋ። አንድነት የሚያንገበግብ አጀንዳ ነዋ። የምን መነጣጠል፣ የምን መለያየት? እዚህ ጋር እኮ ስለ አንድነት ሲጮ ነበረ ሲጨበጨብ የነበረው። እዛኛው ቤት ስለ መፈራረስ ሲጮ ጭብጨባ ነበረ። እዚህኛው ቤት ደግሞ ስለ አንድነት ሲጮ ብዙዎች፣ ይሄ ድምፅ ደግሞ ብዙ ቦታ ነው የሚያስተጋባው። ብዙዎች አንድነትን ስለሚፈልጉ፣ ብዙዎች መለያየትን ስለማይፈልጉ፣ ብዙዎች በፍቅር መዝለቅን፣ በፍቅር መኖርን፣ በኢትዮጵያዊነት መደራደርን ስለማይፈልጉ፣ ብዙዎች የሁቱና ቱሲ አይነት አጋጣሚ በዚች ቅድስት ሀገር ውስጥ እንዲፈጠር ስለማይፈልጉ፣ በህዝቦች መካከል መለያየትን በፍጹም ስለማይፈልጉ፣ ስለማይመኙ፣ ለልጅ ልጆቻቸው ማውረስ የሚፈልጉት ነገር ከፍቅር በስተቀር ቂም የተቋጠረበት ትውልድ
እንትሸጋገ ስለማይፈልጉ ባንድነት ድምጽ ደቀ መዝሙር በእውነት የፍቅር ደቀ መዝሙር የፍቅር ሐዋርያ እዩት እስቲ እንዴት እንደሚያምርበት እዩት እስቲ ከርስ ምን ያረጋል እድሜ ዘመን 50 60 ወይም 70 ለሊ ነው ተገዝቶ እድሜ ልኩን ቤተሰብ እኮ አለው ልጆች አሉት እኮ ሚስት አለች እኮ እሱም እኮ እንደኔና እንዳንተ እኮ እንደኔና እንደናንተ እኮ ቤተሰብ የሚያስተዳድረው በኃላፊነት የሚያስተዳድረው ቤተሰብ አለው መቼ ነው ግን የሚያያቸው መቼ ነው ለነሱ የሚሆነው መቼ ነው ፍቅር የሚለግሳቸው መቼ ነው እንደ ሰው ሳሎን ጓዳ ቁጭ ብሎ እንደኔና እንዳንተ ሲመቸው ብቻ ሲመቸው ፖለቲከኛ አይደለም ሲመቸው አርቲስት አይደለም ሲመቸው የሚሄድ አክቲቪስት አይደለም ሁሉን ነገር የሰጠ እኮ ነው ከዚህ ነው ትምህርት መውሰድ ያለብን ከዚህ ነው ትምህርት መውሰድ ያለብን ለ50 ብር መዋጮ ከተራራ የገዘፈ ተሰበብ ምን ደረደር ለመተባበር ለመቀናጀት ሰበብ ምን ደረደር የዝና ሰልፈኞች ለመሆን የምንጠር ከኔ በላይ ላሳር የምንል ይሄኛው መንገድ በኔ በኩል ነው ያኛው መንገድ በእንትና በኩል ነው ብለን ጥቃቅን ጥቃቅን ፓርቲዎች ምን መሰረት ጥቃቅን የትም የማይደርሱ በመለያየት የሚገኝ ጥቅም ያለ ይመስል የጎሪጥ በመተያየት የሚገኝ ጥቅም ያለ ይመስል አንድነት ናይቷል ይሄ ለወያኔና ላሽቃበጮቹ ሞት ነው ለኛ ደግሞ ድል ነው ትልቅ ድላችን ነው ማንንም አይፈነጭም አያግራችን ህዝብ እኛ ኢትዮጵያን የምንፈልገው በአንድነት መኖር ነው በአንድነት መስራት ነው ኢትዮጵያ የምትባል አገር ማንንም አለ ተናገረኮ ይሄ ታላቅ ሰው ተናገረ ማንንም በሩ ፍለፊት የተከላት ድንኳን አይደለችም እኛ እንዴ እስኪ የታየውን ድባብዩት እስቲ በእናታችሁ ለምንድን ነው ሰበበኞች ምን ሆነው ወያኔ ወደ መቀመቅ እየወረደ ይያለ ለምንድን ነው ሰበበኞች ምን ሆነው ትላንትም ሰበበኞች ከትላንቱ ደም ሰበበኞች ዛሬም ሰበበኞች ለምን ዌክ አፕ እንዴት የሚያምር ህብር ነበር እምንወዳቸው ወገኖቻችን ቤተ እስራኤል ያዩዋል በእልህ ተነቃንቀው አዳራሹን ሞልተው ኢትዮጵያዊነት ናይንቶ ባደረሱ ሲያስተጋባ ይሄንን ትይንት የተመለከተ ጣላት አንገቱን ሲደፋ ከመይት በላይ ምን ድላል በእውነት ከነ ችግሮቹም ከነ ክፍተቶቹም ቢሆን እንደዚህ አይነት ነገሮች መቀጠል አለባቸው ችግር የሌለበት ክፍተት የሌለበት ስህተት የማይሰራበት ቦታ የለም የሚሰራ ሰው ይሳሳታል ለምን ስህተት ተፈጠረ ተብሎ ደግሞ እዛ ላይ ማተኮርና እየየ ማለት ያስፈልጋል ይሳደቡ ተዋቸው በጣም የሚገርመው ደግሞ የሚሳደቡት በደንብ ስለሚያዳምጡኝ በደንብ ስለሚያዩት የኔ ተመልካቾች ከኔ ቪውየሮች መካከል በጣም ብዙዎቹ የሚሳደቡት እያዳመጡኝ የሚሳደቡ በመሆናቸው በጣም I'm so happy እየተሳደብሽ ታዳምጫለሽ እያንዳንድሽ ይሄ ለኔ ድል ነው እምንፈልገው ደግሞ ይሄንን ነው አስተሳሰባችንን እናንተ ላይ መርጨት አስተሳሰባችሁን ማምከን እያዳመጣችሁን ትሳደባላችሁ ስለዚህ እየወደዳችሁኝ ነው ሐሳቤን ወዳችሁታል ዩ ሲ ተዋቸው ችግር የለውም ተዋቸው ምን ነው አስፈልግም መልሳት ስጧቸው እየወደዱት ሐሳቤን ስለሚወዱት ነው የሚያዳምጡት የሚጠሉትንማ ጭራሽ አይኑ ማየት አይፈልጉም ይሄው መጣውላችሁ ምትወዱኝ ጣላቶቼ ሆይ ይሄው ምታዳምጡኝ 4-5 ኮሜንት 10 ኮሜንት እየሰጣችሁ ይሄው በደንብ መነጠላችሁም እንዴት ታፈቅሩኛላችሁ ትወዱኛላችሁ እኮ ስለምትወዱኝ እኮ ነው አትፋቱኝም በቅስል እኮ መጀመሪያ ኮሜንት የምትሰጡኝ እናንተ ናችሁ ሲድም መስሏችኋል ታዳምጫለሽ እያንዳንድሽ በአይንሽም እያየሽ በጆሮሽም ታዳምጫለሽ ወደድሽም ጠላሽም እስከ መጨረሻውን ተናገር ያለ ኋላ
ولا እንዳንጣላ በጀመራችሁት መንገድ ቀጥሉ ወደ ቁም ነገር ይልመለስ እስከ መጨረሻው እዚሁ ናችሁ አውቃለሁ በደንብ ባዳምጡኝ በእናታችሁ የእናንተ መኖር ነው የሚያስደስተኝ እኔ እና ግራ ሰልፈኞችም ቀኝ ሰልፈኞችም ያው ምን ለማለት ነው ይሄን ታላቅ ሰው መልካም አርአያነቱን መልካም ተምሳሌትነቱን ወስደን የነገዋን ኢትዮጵያ ለማሳመር የበኩላችንን ድርሻ የምንወጣበት መልካም አጋጣሚ ነው የተፈጠረው ዩ ሲ ሁሉም ኢትዮጵያዊነት አይሰለችም እንዴት እንደሚያምር አያችሁ አይደል እንዴት አይነት ወኔ እንደነበረ ባዳራሽ ውስጥ ምን ያህል ህዝብ ቤተ እስራኤላውያን ከወገኖቻቸው ጋር ተቃቅፈው ስሜታቸውን እንዴት ነው ኪስም ልብም ሰፍቶ ነበረ እኮ ሁሉም አልቆጠበም አይምሮውንም ልቡንም ድምፁንም ኪሱንም አልቆጠበም ማንም የሳሳ አልነበረም ማንም የሰሰት አልነበረም ማንም ወደኋላ ያለ አልነበረም ይሄ የጠላት ስብስብ አይደለም ይሄ ኢትዮጵያን የማፈራረስ ስብስብ አይደለም ይሄ ወያኔ የሚፈልገውን አጀንዳ ለማራገብ የተደረገ ስብስብ አይደለም ይሄ ፍቅር የተስተጋባበት ፍቅር የተሰበከበት ኢትዮጵያዊነት የለመለመበት የታደሰበት ኪዳን የተገባበት ሁሉም ከእንቅልፉ ነቅቶ ለጋራ ትግል በጋራ የሚሰለፍበት አብይ አጀንዳ የተላለፈበት አብይ ቁም ነገር የተብላላበት መድረክ ነው ድንቅ መድረክ እንደዚህ አይነት ሊደሮች ይፈጠራሉ እንደዚህ አይነት የሰው መውደድ ያላቸው ሰዎች ይፈጠራሉ እንደዚህ አይነት ጎበዞች ይፈጠራሉ እንደዚህ አይነት ጀግኖች ይፈጠራሉ እንደዚህ አይነት ለህሊናቸው ያደሩ እንደዚህ አይነት ከኔ ይልቅ ለኛ ብለው የሚያስቡ ሁሉም በጥቅም በሆዳቸው በከርሳቸው በሌላ አጀንዳ አቤት ጓደኞቹ አፈርኩላቸው አቤት ጓደኞቹ የሥራ ባልደረቦቹ የነበሩት ምን ስም መጥራት ያስፈልጋል መላው ኢትዮጵያ ህዝብ ያውቃቸዋል አንደኛው እድሜ ልኩን ሲዘምር እንዳልከረመ እድሜ ልኩን ሲዘፍን እንዳልነበረ ወደ ጻፈ ያኛውም ሲዘፍን ሄዶ ጭራሽ ለሰው ቀንድብ ዘፋኝ ሆኖ ቀረ ይሄንንም ጭራሽ በሱ ላይ ሌላ ነገር ሲያወሩበት ሲያሟርቱ ኢትዮጵያ ገብተው እሱ ግን በመጽናቱ ዛሬ ፍሬው ጎምርቶ ባይኑ ለመመልከት በቃ ሺዎች አይደሉም ሚሊዮኖች የሚከተሉት ይሄንን ወያኔ ከአንድ ክፍለ ጦር ሰራዊት በላይ የሚፈራው እንዲህ አይነቱን ጀግና ነው እንዲህ አይነቱን ጽኑ ሰው ነው ወያኔ የሚፈራው እንዲህ አይነቱን ሁሌም ለቃሉ ታማኝ ሁሌም ከኪዳኑ የማይላወስ ወደ ኋላ የማይል ግንባሩን የማያጥፈውን ወያኔ ይርበደበዳል ድምፁን ሲሰማ የድምፅ አልባዎች ድምፅ የተጠቂዎች ድምፅ የግፏን ድምፅ እድሜ ልኩን ከዚህ የተከበረ የተዋበ ስብዕና እኛ የምንወስደው ትምህርት እጅግ በጣም የበረከተ ነው መደበሪያችን አይደለም እሱ ትምህርት ቀስመን ራሳችንን በትክክለኛው መስመር ውስጥ ማስገባት ካልቻልን በእውነት የተናገረንን ነገር ያለንን ነገር የነበረውን ስሜት የፈጠረውን ድባብ ሁሉ አፈርድሜ ነው የምናስገጠው ስለዚህ ልንቃ እኔ ማነኝ እንበል እሱ ተፈርዶበት ነው እንዴ ኢትዮጵያዊነት ፍርጃ እኮ አይደለም ተፈርዶበት በተለየ መልኩ አይደለም ሁላችንም እንጋራው ማንነት ነው ኢትዮጵያዊነት ሁላችንም የውዴታ ግዴታ ያለብን ሁላችንም በጋራ መቆም የሚገባን አላማ ነው ኢትዮጵያዊነት ማለት እሱ ምልክታችን ነው አርማችን ነው አርማውን ተቀብለን ማንቦግቦግ የኛ ድርሻ ነው በጥቃቅን የመንደር አስተሳሰብ ተውጠን ትልቋን አገር አንዘንጋ ወያኔ በዚህ አጋጣሚ ማለት ነው ትግሉን ወደ ትግሉ የሚደረገው ትኩረትን የተቀየሰለት መስሎ ጮቤ ሲረግጥ ነበር አሁን ወደ ሌላ አጀንዳ አንገባምኛ ወደ ኢትዮጵያዊነት ነው ወደ ወያኔ ነው ከወያኔ ጋር የሚደረገው ትንቅንቅ ላይ ነው ማተኮር ያለብን የሆነች ነገር በተወራጭ ቁጥር እሷ ላይ ትኩረት አድርገን አለም ሁሉ ፊቱ ወደ ሌላ አጀንዳ ሲያዞር እዛ ጋር ወያኔ ከቤት እየለቀመ አስገድዶ እየደፈረ ነው ብዙ ሴቶችን ብዙ እናቶችን በባህላችንም በሃይማኖታችንም የሌለ ነገር እያደረገ ነው በጠራራ ፀሐይ መሳሪያ ለማስፈታት አሁንም ቤት ለቤት አሰሳውን አጧጡፎ በመቀጠል በወገኖቻችን ላይ የማያባራ ግፍ እንዲደርስ እያደረገ ነው የእጁንም እያገኘ ነው ትንቅንቁ ቀጥሏል ውርደት ካባውን እየተከናነበ ነው የመቃብር ጉድጓዱን አርቆ እየቆፈረ ነው ተርቦቹ የሚየ ልጆች እያርበደበዱት ነው በጎንደርና ዙሪያዋ ድባቂ እየተመታ ነው በጎጃም ማንም ተኝቶ ቁጭ አላለም በኦሮሚያ ማንም
ማንም ዝም አላለው። ዛሬ ወያኔን አስተንፍሻለሁ ወያኔ አስተንፍሻለሁ ብሎ የሚያስበው ህዝብ በመላ ኢትዮጵያ ውስጥ የለም። ሽፍቶቹ አልቆላቸዋል፣ ሽፍቶቹ አልቆላቸዋል። በሁሉም ቦታ አክንትፍ ተደርጓል። የሚይዙት የሚጨብጡት ተናጥቷል። ይህንን ነገር እየተገነዘብን እነሱ በእኛ ላይ በታላላቅ ህዝቦች መካከል ወንድማማቾች መካከል ቤንዚን የማርከፍከፍ ስራችንን አልሰራንም ማለት ነው ብለው በኮሚኒኬሽን ጉዳዮች ሚኒስትር ተብዬው በጌታቸው ረዳ አንደበት አፍ አውጥተው በሚዲያ ሲናገሩ ያላፈሩ ሰዎች ናቸው። እኛ ደግሞ አሁን ማለት ነው እየተጋጋለ ባለው ትግል ላይ ቤንዚን የማርከፍከፍ ስራችንን ማለት ነው አጠናክረን መቀጠል እንዳለብን ልንነግራቸው ይገባል። ለበጎ ነው፣ አጥፊው እንዲጠፋ ለበጎ ነው። ቤንዚን ማርከፍከፍ በጣም ያስፈልጋል፣ ጽድቅ ነው። ወያኔን አለመቃወም ብቻ ነው ኃጢአት የሚሆነው። ከወያኔ አሳብ ጋር መሰለፍ፣ ከወያኔ አጀንዳ ጋር መጣበቅ፣ ከወያኔ ጋር መሞዳሞድ ነው ኃጢአት። ወያኔን ከምድር ገጽ ለማጥፋት በሚደረገው ትግል ላይ የትኛውንም አስተዋጽኦ ማበርከት ጽድቅ ነው። ቢኮዝ ሰዎችን ከሞት ማዳን ጽድቅ አይደለም እንዴ? እነሱ እኮ አስርቱ ትእዛዛትን ረሚም አድርገው አሽመድምደው ቆርጥመው እየበሉት እኮ ነው። ምን ያላደረጉት አለ? አስር ነው መቶ ትእዛዝ አልፈው ሄደዋል እኮ አድርገዋል። ያልተጻፈውንም አድርገዋል እንኳን የተጻፈው ውጭ። ስለዚህ እንዳይገሉ ማድረግ ጽድቅ ነው። ብዙ ሰዎች ከሚሞቱ አንድ ገዳይን መግደል ጽድቅ ነው ለኔ። የጥፋት እጆችን ማስታገስ ጽድቅ ነው ለኔ። ወያኔ ዝም ከተባለ አገሪቷን ቆርጥሞ በልቶ ለሌሎችም የሚያካፍል የሽፍታ ስብስብ መሆኑን በጣም ብዙ ጊዜ ነግሮናል ደጋግሞ። ስለ ኢትዮጵያና ስለ ኢትዮጵያውያን ግድ የሌለው የሽፍታ ስብስብ እንደሆነ ከሚገባው በላይ አውቀናል፣ ተረድተናል። ያንን መናገር አያስፈልግም። በዚህ ስብሰባ ላይ በዚህ በተደረገው የገቢ ማሰባሰቢያ ፕሮግራም ላይ የተንጸባረቀ ኢትዮጵያዊነት እንደ ቀልድ የሚታይ አይደለም። በእውነት የነበረውን ድባብ ማለት ነው እጅግ በጣም ብዙዎችን ያነቃቃ ብዙዎችን ያነሳሳ ታላቅ ቁም ነገር ነበር። ታላቅ ቁም ነገር የተካሄደበት የታየበት ነገር ነው። ሁላችንም ልንነቃ ይገባል። ወደ ልቦናችን ተመልሰን እኔ ማን ነኝ ብለን ራሳችንን እንፈትሽ። የምንሄድበትን መንገድ ሁሉ እንፈትሽ። እያንዳንዳችን ውስጥ ተሰንቅሮ ያለውን ኢጎ አስተሳሰብ አውጥተን በቀና ልቦና ለዚች ለተከበረችና ለተወደደች ለምናፈቅራት አገር እንቁምለት፣ ለዚህ ህዝብ እንቁምለት። እኛ የህዝብ አካል ነና፣ እኛ የእሷ የምድር አፈር ቁንጣሪዎች ነና። ጥቂቶች ብቻ አይደለም እኮ እዳ ያለባቸው፣ እኛም አለብን አደራ፣ እዳ አለብን፣ የአባቶች አደራ አለብን። በእውነት በዚህ ገቢ ማስገኝ ፕሮግራም ላይ እንዴ በእውነት አሁን ትንሽ ስለ ጸረ ወያኔ ንቅናቄ በእስራኤል መናገር እፈልጋለሁ። የዋትስአፕ ግሩፕ ነው ጸረ ወያኔ ንቅናቄ በእስራኤል። አባላቱንም አውቃቸዋለሁ፣ በአካል አውቃቸዋለሁ። ሁለት ወር አይሞላቸውም። 30,000 ሼክል ለዛውም ጊዜው አጥሮባቸው ነው። 30,000 ሼክል አዋጥተው ሲሰጡ ከ30,000 ሼክሉ በላይ በልባቸው ውስጥ ያለውን የሚነዳውን ኢትዮጵያዊነት ብትመለከቱት ደግሞ በጣም ይገርማቸዋል። የእነሱ ጓደኞች ግንባር ድረስ ሄደዋል። ቤተ እስራኤላውያን ናቸው። እንዴት አይነት የሀገር ፍቅር እንዳላቸው፣ እንዴት አይነት ኢትዮጵያዊነት፣ እንዴት አይነት ስራቸውን ትተው በሁሉም የእስራኤል ከተሞች እጃቸውን ዘርግተው በድምፅም እየተገናኙ ስራቸውን ትተው እየተገናኙ እየተጠራሩ እየተሰባሰቡ አጀንዳ እየቀረጹ ግቡና እዩት። የጸረ ወያኔ ንቅናቄ ግሩፕ ውስጥ የሚተላለፉ መልእክቶች፣ ሙግታቸው፣ ኢትዮጵያውያን ኢትዮጵያዊነትን የሚያንጸባርቁ አጀንዳ አንስተው የሚያደርጉት የሀሳብ ልውውጥ፣ የሀሳብ ሙግት። የሚገርመው እንደዚህ አይነት ግሩፕ ውስጥ ደግሞ ክራክ አድርገው ሊገቡ የሚፈልጉ ሌሎች አካሎች አሉ፣ አንጥረው ያወጧቸዋል። በጣም አጭር ጊዜ ነው ከተቋቋመ። ብዙ ብዙ የዋትስአፕ ግሩፖች አሉ፣ ብዙ
እነዚህ ሰዎች በእውነት ወደኋላ የማይሉ ኪሳቸውን ከፍተው ያላቸውን ሼር ለማድረግ ለዚህ ሀገር ለመለገስ በፍጹም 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 ወደኋላ የማይሉ እኔ ላመሰግናቸው እወዳለሁ። እንግዲህ አስቡት 32400 አስተካክለዋለሁ። ኦኬ 32400 ሼክል ሰው ሲሉት እነዚህ ድንቅ በእውነት ሌላ ምክንያት የማይደረድሩ ብዙዎች ተነሳስተዋል። ጥሩ ነው ጥሩ ነው፣ በግሩፕ ሆኖ መተሳሰብ ስለዚህ ሀገር ማሰብ ጥሩ ነው። እያንዳንዱ ገባር ወደ ትልቁ ወንዝ ይገባል። ይሄ ነው የሚፈልገው ለወገን መድረስ። ይሄ ነው ትልቅ ነገር። ምንም ሌላ ነገር ሳያስፈልግ ትልቅ ትልቅ እገዛ ማለት ይሄ ነው። እዛ ለሚያልቀው ወገን፣ እዛ ለሚረግፈው ወገን፣ እዛ ለሚፈናቀለው ወገን፣ እዛ ትምህርት ላቋረጠ ወጣት፣ እዛ በየእስር ቤቱ ለሚታገር ወጣት ከዚህ በኋላ ነፃነትን መጠበቅ አለብህ፣ የመኖር መብት አለ ብሎ ከወገን ጎን የመቆም ምልክቱ የሚታየው በተግባር እንደዚህ ነው የሚገለጸው። ቴንክ ዩ ጸረ ወያኔ ንቅናቄ በእስራኤል የጎንደር ዙሪያ ግሩፖችም 22000 ምናምን ሼክል የሰጡት እዩስቲ። ግሩፖች እኮ ናቸው፣ ጓደኛሞች እኮ ናቸው። በቃ ጓደኛሞች እንዴት እንደሚቻል አስቡታ። ለምንድን ነው የማይቀጥለው ይሄ ነገር? በእልስ እንተከተኩ የነበሩ ሌላ ግሩፖች ደግሞ አይቻል። በቃ ጊዜ ባጠረብን መገናኘትም ሳንችል አሁን ይሄንን ሰበብ ነው ማቆ። በቃ አንዳችን ላንዳችን ስብሰባ ስንጠራራ የዘገየን ነገ ዛሬ ስንል ጊዜው አጠረብን ብለው የተንገበገቡ ግሩፖች አሉ። አላለቀም፣ አሁንም አላለቀም። ስለዚህ ያለንን ነገር ሼር በማድረግ አሁንም ታማኝ መምጣት ሳያስፈልገው ያለበት ቦታ መላክም ይቻላል። መንገድ ያለው ይመስለኛል። አለበለዚያ ደግሞ እንደዚሁ የደመቀ ነገር አዘጋጅቶ የሚመቸውን ታይም ጠይቆ ደግሞ እንደዚሁ በጠሩት አካላት በኩልም አስጠርቶ ይኸው እነሆ እጃችን ይኸው እናሳይ፣ እኛም ደግሞ ሼር ማድረግ እንፈልጋለን ማለት ነው። ብዙ መንገድ አለው፣ ብዙ ብዙ መንገድ አለው። የግድ እሱ ስለመጣ ብቻ አይደለም። እሱም ሳይመጣ ከኪሳችንም ከልባችንም ያለንን ነገር አከማይተን ለሱ የሚደርስበት መንገድ ካለ ኦኬ፣ አለበለዚያ ደግሞ መጥቶ እንዲወስድ ማድረግ ነው። ቢኮዝ ለወገኖቻችን የሚደርስበት አስተማማኝ መንገድ ስላለ ማለት ነው። ያለንን በመስጠት እዚህ ጋር የምንቃጠልለት የምንወዳትን የምንገበገብለትን ከጎናችን እየሞተ አዎ፣ ቤተ እስራኤላውያን በጣም ገብቷቸዋል። የወያኔ ነገር ገብቷቸዋል። ስለገባቸውም ነው ከወገኖቻችን ከስደተኛው ጋር እኩል በስተው ወፈዘማይ ቤተ እስራኤላውያን እንደ አሸን አዳራሽ ውስጥ ጥቅጥቅ ብለው ኢትዮጵያዊነትን ሲያደምቁ ሲያስተጋቡ የነበረ። ይሄ ነገር መቀጠል አለበት። አሁንም በጓደኝነት ሰበበኞች አንሁን። ይሄን ሰው ታላቅ ተምሳሌትነቱን ለእኛ ለግል ትምህርታችን ብናረገው ጥሩ ነው። ትዳር፣ ቤተሰብ፣ ኑሮ፣ ገረመሌ እንደዚህ ስለሆነ ነው ምናምን እሱ እንደማይሰራ በዚህ ክሪቲካል ታይም በዚህ ቀውጢ ጊዜ ቀርቶ እሱ እኮ በፊትም ጀምሮ ሰበብ ሳይደረድር ነው እዚህ ጋር ደርሶ እንደዚህ አይነት ንቅናቄ የሚፈጥረው ሁላችንን የሚያስደምመን 24 ሰዓት ስለዚች ሀገር የሚጮው ልጆቹ ሳይናፍቁት ቀርቶ አይደለም። ቤተሰቡን ማኔጅ ማድረግ ሳይፈልግ ቀርቶ አይደለም። እንደ ማናችንም ወጥቶ መግባት መዝናናት ምናምን ሳያምረው ቀርቶ አይደለም። የኢትዮጵያ የሙሉ ጊዜ ሰራተኛ ሆኖ ያለው በገዛ ፈቃዱ ነው። ለኛ ሲል መሰለኝ እኮ ለወገኖች ሲል መሰለኝ ለዚች ሀገር ሲል መሰለኝ ለታሪኳ ሲል መሰለኝ የአባቶችን አደራ ላለመብላት ሲል መሰለኝ። ታዲያ እኛስ ከሱ የሚለየን ምንድን ነው? በኢትዮጵያዊነት አንድ ከሆንን እሱ ጋር ያለውን ነገር ብንጋራው የበለጠ ነገር ነው የሚሆነው። ስለዚህ ሰበብ መደርደራችንን ትተን እነዚህን ውርጋጥ የወያኔ ድስትላሶችን አንገታቸውን እንዳስደፋናቸው አንገታቸውን እንሰብሯቸዋለን። አንገታቸውን መስበር አለብን። የትም ቦታ ላይ ድል ፈንታ እንዳይኖራቸው አድርገን እጅ ለእጅ ተያይዘን ከቤተ እስራኤላውያን ጋር ዛሬ በቆራጥነት የተነሱ በሚሊተሪ ቤት ውስጥ ያሉ የህግ ባለሙያ ትልልቅ ቦታዎች ላይ ተመድበው የሚሰሩ በኃላፊነት ያሉ የትም ቦታ ላይ የተሰማርተው በሙያቸው የሚያገለግሉ በአንድነት ተባብረው ድምፃቸውን በማሰማት ላይ ናቸው። እልህ ይዟቸዋል። ተሸውደዋል። መረጃ ብዙ አልነበራቸው። አሁን ግን ቤተ እስራኤሉ ነቅቷል።
ስለዚህ ማንንም አይሰማችሁ እናንተ ምታጨበጭቡት ዞራችሁ ምትሳደቡት እኛ ምን አገባን ምናምን ምትሉት ማንንም አይሰማችሁ ማን ጠራችሁ እናንተን እኮ ጠራችሁ አትፈልጉም አንፈልጋችሁ እድል ፈንታችሁ ከኛ ጋር ስላልሆነ አንፈልጋችሁ አንፈልጋችሁ የምንፈልገው ኢትዮጵያውያንን ብቻ ነው በኢትዮጵያነት ፍቅር የሚንገበገቡትን ብቻ ነው ጻራ ኢትዮጵያዊ አቋም ያለው መትፈልግንኛ መትፈልግን አልፈልግናችሁም እኮ ትምርት ተወስዱ ዘንድ ያው እኔ ክላስ ውስጥ ገብታችኋል አዳምጡ እንግዲህ እየተሳደባችሁ አዳምጡ አዳምጥ ያንዳንድ ወደድክም ጣላህም ይሄንን ክላስ ቀጥቼ ወጣለሁ ብትል ወላጅ ታመጣለ ቁጭ ብለ ተማር ቁጭ ብለ አዳምጥ እያደመጥክ ነው አይደል? አዎ። አለቃ ስምጻፍልኝ ዛጋ እና በጣም ጸረው ያለ ንቅናቄ በእስራኤል የጎንደር ዙሪያ ግሩፖች ቡድኖች ላደረጋችሁት ነገር በእውነት ቤተ እስራኤሎች ከኪሳችሁ ያወጣችሁ በዶላር በሼክል 1000ስ የመጨረሻ ሚገርም ነበር ርብርቡ በእውነት 10000 ሲሰጡ 5000 ሲሰጡ 1000 ሼክል 1000 ዶላር ታይ ነው የሚያስፈልገው ሎገን መድረሴ ነው በርቀት ነው ያለነው አረን እስከ መታጠቅ ድረስ እስከ መዝመት ድረስ እንሄዳለን ያሉኝ በርካታ ጓደኞቼን አቃለሁ ቤተ እስራኤላን ወዳጆቼ የሄዱትንም አቃለሁ ከአንድ ቤተሰብ ሁለት ሰው እኮ ሄዶ ከአንድ ቤተሰብ ሁለት ሰው ሄዶ አሁንም እየሄዱ ያሉ አሁንም ለመሄድ ተዘጋጅቷል አይበቃም የብር ብቻ አይበቃም ፍለፊት መጋፈጥ እንፈልጋለን ወገናችንን ቁስል መጋራት እንፈልጋለን መሙን መጋራት እንፈልጋለን ይሄን የሚያደርሰው ውርጋት ጣላት ከመድረገስ እስኪ ጠፋ ድረስ እምንተኛው እንቅልፍ የለም ስለዚህ we have to do something what we can't to do so ብለው የተነሱ ሚሊዮኖች አሉ ይሄ ለኛ ብስራታችን ነው ይሄን መንፈስ መመልከት በራሱ ወያኔን ድባቅ ይመጣል ቀረኩ በኤምባሲ አማካኝነት እዚህ ጋር ምናምን ምናምን ቀረኩ ቀረ ቀረ ይኸውልህ አንድ ታማኝ መጥቶ ምን እንዳነቃነቀው ተመልከት እዚህ ባንድም በሌላ መንገድ የራሱን ኑሮ ሲመራ የነበረው በኢትዮጵያዊነት ግን ሲሆን ባንድ ጥላ ስር ተሰብስቦ ባንድ መዝሙር አንድ አይነት ድምጽ ሲያሰማ ከመስማት በላይ ለወያኔ ሞት የለም ይሄንን ነው የሚጠላው ወያኔ አንድ እንዳንሆን ነው የሚፈልገው አንድ እንዳንሆን በእውነቱ ሁላችሁም ምስጋና ይገባችኋል ወገኖቼ ወንድሞቼ እህቶቼ አባቶቼ እናቶቼ ቤተ እስራኤላውያን ላሳያችሁት ፍቅር ላሳያችሁት መረባረብ ላሳያችሁት ቀና ትብብር ላሳያችሁት ያቺን ሀገር ብረሳት ቀኝ ትርሳኝ ብላችሁ በጋራ ቆማችሁ ላሰማችሁት ድምጽ ላስተጋባችሁት ወዳጅነት ወገናዊነት በእግዚአብሔር ስም ምስጋና የማቀርብ ፈልጋለሁ በየግሩፕ ያላችሁ በየዋትስአፕ ግሩፕ ያላችሁ የተደራጃችሁ ወገኖች እግዚአብሔር ይባርካችሁ አሁንም በነቃ መልኩ የተሻለ ስራ ለመስራት በእልስ ትወያዩ ስትነጋገሩ የነበራችሁ ወገኖችም እባካችሁ ሰበብ ሳናበዛ ቀጥሉበት ከዚህ በኋላ የምንተኛበት ከዚህ በኋላ ምንንቀለፋበት ከዚህ በኋላ ምንዘነጋበት አይደለም ቆይስኪ ቆይ ዛሬ ነከሌ ስካደርጉት እነሱ ይጀምሩት ከሌ ቢሆን ጥሩ ነው በፍጹም እያንዳንዳችን ፉሊ ሪስፖንሲብል ሆነን ምንንቀሳቀስበት ታይም ነው በቅ ቡድኖች ተነቃንቀዋል አዘጋጆቹም ተባረኩ ቢኮዝ ሰብ አሰባስባችሁናል ኤን ኦፖርቹኒቲ እንዲፈጠር አርጋችኋል በቅንነት የሚሰራ ነገር ሁሉ ውጤታማ ፍሬያማ ይሆናል ስለዚህ እኛን አስደስቶን ሄዷል እሱንም በግል አስደስተናል ደስ ብሎታል እሱ መመልከት የሚፈልገው እኮ ስለገባው ብር ስለምናምን ብቻ አይደለም እዛ ጋር ስለአረበበው በዳ እስከ ዳመና ላይ ስለናኘው የኢትዮጵያት መንፈስ እጅግ በጣም ደስተኛ እንደሚሆን በጣም እርግጠኛ ነኝ ስለዚህ ሁላችሁም ልትመሰገኑ ይገባል በቃ በዚህ መንፈስ ውስጥ ያላችሁ ሁሉ ሳይመቻችሁ የቀራችሁ ገንዘባችሁ ልካችሁ ሳይመቻችሁ የቀራችሁ ገንዘብም ያላካችሁ ያላዋጣችሁ በቦታውም ያልተገኛችሁ ልባችሁ ግን ሁሉ ግዜ ሚናፍቅ
በጎ ነገር ለማድረግ እቺን ሀገር የሆነ ነገር ለማድረግ ለወገናችሁ ለመድረስ የሆነ ነገር ለማዋጣት የሆነ ነገር ለማድረግ የበኩልን ድርሻ ለመወጣት እምታስቡ ሁሉም ኑሯን መች ብሏችሁ ወዲያ ወዲህ እምትሉ ከነገ ዛሬ ያላችሁ እምትዘናጉ ቀን ሐሳብ ወገኖችም እንዳላችሁ እና በእውነት ይላችሁና አምሮባት እስከ ዘላለም እንድትኖር ደግሞ እኛ በጋራ የተጋረጠብንን ጣላት ግባተ መሬት ውስጥ ይፈጸም ድረስ ተኝተን ማደር የለብንም። በማንኛውም መልኩ ሁለገብ ትግል ነው እየተደረገ ያለው። በሁለገብ ትግል አስ ዊ ካንት ዱ ሶ ማድረግ በቻልነው መንገድ ሁሉ ወያኔ ላይ መረባረብ አለብን። ሌላውን ነገር ተተነው ማለት ነው። አይስተካከሉ ችግር የለም እነሱ አይስተካከሉ። ከዚህ በኋላ ወያኔ እንዲስተካከል መድል መስጠት የለብንም አንፈልግም። ተስተካክያለሁ ቢል ንሳ ቢገባ እንኳን ወያኔና ወያኔያውያንን አንፈልግም። ኢትዮጵያ ውስጥ በኢትዮጵያ መንበር ላይ እነሱ እንዲፈናጠጡ እድል መስጠት እንደሌለብን ከተወሰነ ቆየ ደማ ተናፍሱ አላዟቸው ምንድነው ሰማን ጸባሪክ ይችላል። ነገር ግን እኛ አሁን ምን እንላለን በኢትዮጵያዊነት ላይ አንደራደርም። ኢትዮጵያዊነት ደግሞ በዘበት የተከሰተ ድንገቴ ማንነት አይደለም። ምንም ሳታው እዛ ገብተ አታምባጭር ኖ ሞሮ ወያኔ ይስ አንፈልግም አንፈልግም ደም ተቀብተናል አንፈልግም። አሁን ለተደሰትኩኝ ሁላችሁንም በእግዚአብሔር ስም ላመስግናችሁ ብዬ ነው። እኔ ማንንም ነኝ ማንንም አይደል በደስታዬን ብቻ ሼር ለማድረግና ደስ ስላለኝ ቴንክ ዩ ለማለት ነው እንጂ ሌላ ነገር አይደለም። በጣም አም ሶ ሃፒ። ስለዚህ እንረባረብ እንንቃ ያገባን አለብን በል ሰበብ መደርደራችን እንትተን የማድረግ የሚገባንን ነገር ሁሉ እናደርግ። ለኢትዮጵያ የምናደርገው ነገር ሁሉ ያንስባታል እንጂ ምንም አይበዛባትም። ምንም ሳናደርግ ግን ዝም ብለን ምናምባችር ሰዎች ቆም ብለን እናስብ። ሌላ ታፔላ ጠልጥለን ምንዞር ሰዎች ለሌላ አላማ ምንሮጥ ሰዎች ቆም ብለን እናስብና ለጋራ ተሳስቦ ለመኖር የሚበጀውን መፍቴ ለማምጣት በእንደዚህ አይነት መልኩ በእውነት በእንደዚህ አይነት መልኩ አንድነታችንን አሁንም ሳንሰለች ማሳየት ማስመስከር መቻል አለብን። ይሄ ነገር ሲቀጥል የወያኔ የመቃብር ጉዞ ይፋጠናል በቅርቡ ይጠናቀቅለታል። ይሄ ነገር ሲቀጥል ወያኔ የሚፈራው ነገር እንደዚህ እንዳንተባበር እንደዚህ እንዳንደምቅ ብቻ ነው የሚፈልገው። ይሄንን ደምቆ መታየት ይሄንን ባንድነት መቆም ይሄንን ባንድነት መዘመር በፍጹም አይፈልገውም። 40 አመት ሙሉ ሲሰራበት የነበረው ነገር ማንንም ተሰ አይደለም። ይሄ ሁሉ ወፈሰማይ ህዝብ በአዳራሽ ተጠቅቆ የሰፈር ልጆች እንኳን በግሩፕ ሲቆሙ አይኑ ደም የሚለብስ ነው ወያኔ ማለት። ምቀኛ ነው መንደር ውስጥ ሳይቀር የሚያደረግ ጠርና የሚያስተሳስብ ወይ ማለት ታወጅን እየመሰከረን ወያኔን ግባተ መሬቱን ማፋጠን አለብን። አው አንቺ ጦርነት ያነሳሳ ነው በይ። እዛ ጋር ግን ጦርነት አውጆ በገዛ ወገኖቹ ላይ በጅምላ የሚፈጀውን ጠላት ምንም አትዩ።
እኛ ይሄን ነገር سنናገር ጦርነት አወጃችሁ ትላላችሁ እናንተ ደግሞ እሰይ ያላችሁ ለሚሞቱት ወገኖቻችን ላይ እየተሳለቃችሁ ዝም እንድንል ትፈልጋላችሁ ገዳዮቻችሁ እጃቸውን ሳያጥፉ ክላሻቸውን ጣታቸውን ከክላሻቸው ጣት ቃታ ላይ ሳያነሱ ጦርነት አነሳሳ ትላልሽ አወጃለሁ ማንኛውም ኢትዮጵያዊ በወያኔ ላይ ልጅ አዋቂ ሴት ወንድ ሳይ ተነስቶ የወያኔን ግባተ መሬት ለማፋጠን በሚደረገው ትንቅንቅ ውስጥ በማንኛውም ሁለገብ ትግል ውስጥ ተሳታፊ እንዲሆን አሁንም ቢሆን ጥሬን ደግሜ አስተላልፋለሁ። በግሌ ማለት ነው። በግሌ እቀሰቅሳለሁ። ይሄን መቀስቀስ ከሆነ ሚደርሳቸው የሚያዳምጡኝ ከሆነ አደርጋለሁ። ገና ይሄ በስቶፕሽ ነው እንዴ? በጌታ ስም ጦርነት እቀሰቅሳለሁ ምናምንቲ ያንቺ አለ አይደል እንዴ ወገኖችሽ በሚዲያ ተጠቅመው በአሚያ መሳቂያ የሆኑ በገዛ ህዝባቸው ላይ ጦርነት አውጀው ኦሮሞውን አማራውን ደቡቡን ጋምቤላውን ቤንሻንጉሉን ሶማሌውን የሚቆሉ 40 አመት ሙሉ ከጫካ ጀምረው 25 አመት ሙሉ አገር ውስጥ ገብተው በተጠና መልኩ የሚፈጁ ወገኖችሽ አለ አይደል እንዴ የሽፍታ ሰብስብ አጋዚ የሚባል የቀን ጅብ አለ አይደል እንዴ ፌደራል የሚባል የቀን ውሻ አለ አይደል እንዴ መርዘኛ ውሻ እነሱ ያሉልሽ ያባቶቻችን ልጆች ነን ተረት ተረት አላስተማሩንም አባቶቻችን ባንታቸውና በደማቸው እቺን ሀገር አስከብረው ያቆዩ አባቶቻችን ባንዳነትና ተረት ተረት አይደለም ያስተማሩን ይቀጥላል እስራኤል ውስጥ ኢትዮጵያዊነት አብቦ ከዳመናን በላይ ሲናይ ማየት አለብን ይሄ ነገር መቀጠል አለበት የኛ ክፍተት እነሱ እንዲጨማለቁ አደረጋቸው የኛ አለመተባበር እነሱ እንዲፈነጩብን አደረጋቸው ስለዚህ ኢትዮጵያዊነት በፍርሃት ኢትዮጵያዊነት በይሉኝታ ኢትዮጵያዊነት ሰበብ በመደርደር መኮላሸት የለበትም ይሄ መንፈስ መቀጠል አለበት በርግጥም ብዙ የተነሱ ልቦች አሉ ብዙ የተነሱ ወገኖች አሉ እግዚአብሔር ይርዳችሁ በእውነት በጣም ደስ ይላል በቤተሰብ ነው እየተጀመረ ወደ ትልቅ ነገር እየተከደ ያለው አው ሁሉም ገባር ወንዝ ነው ገባር ነው ለወንዙ ከዛ በኋላ ሁላችንም ወደ ወንዙ ስናስገባ ብዙ ብዙ ነገር ይመጣል ባለንበት ግን ስለ ኢትዮጵያ እናስብ እንመካከር እንወያይ ምን ማድረግ እንችላለን እንበል ጓደኞቻችንን እንቀስቀስ ዘመኑ የቴክኖሎጂ ነው በስልክ መገናኘት ይችላል በፌስቡክ መገናኘት ይችላል በቫይበር በዋትስአፕ እንደዚህ ነው ያረጉ ያንንም ያል አማውንት ኦፍ ማኒ አምጥተው ኮንትሪቢዩት ያረጉት ለዛው ዊዝን ሾርት ፒሪድ ኦፍ ታይም ከተቋቋሙ ራዘም ሁለት ወር አካባቢ ቢሆናቸው ይሄን ስንት ሐሳብ የሚሟገትበት ስንት ሐሳብ የሚሸራሸርበት ግሩፖች ናቸው ጸረ ወያኔ የጎንደር ዙሪያ ሌሎችም ግሩፖች አሉ እንዳሸን ይፈልጉ ግሩፖች ስለዚህ ነገ ደግሞ ሌላ ታሪክ እንደምንሰራ በርግጠኝነት ማለት መናገር ይችላልው because በጣም ሰዎች እየደወላችሁ ነው ብዙ ሰዎች ኮሜንት እየሰጣችሁ ነው ብዙ ሰዎች አስተያየት እየጠየቃችሁ ነው ያላችሁን ስሜትም እያዳመጥኩ ነው እያጋራችሁኝ ነው ይሄው መልእክታችሁን ሁሉ አስተላልፊያለሁ የተነሱ አሉ ብዙ የተነሱ ግሩፖች አሉ ብዙ የቆጫቸው ግሩፖች አሉ እኛስ የሚጠበቅብን ነገር ማድረግ አለብን ብለው የተነሱ አሉ አፍረናል ያሉ አካሎች አሉ በግል እኮ ሰጥተዋል በግል ሰጥተዋል እኮ አልቀረባቸውም ግን እንደ ቡድን ደግሞ ማድረግ ነበረብን ብለው ሲንገበገቡ የነበሩ ምርጥ የኢትዮጵያ ልጆች አሉ። ስደተኞችም ቤተ እስራኤላውያን ብዙ ወዳጆች አሉኝ እኔ በጣም ብዙ ወዳጆች አሉኝ በመላው እስራኤል ስለዚህ ያንን ነገር አውጥተነው ከጓዳ ወደ አደባባይ ማምጣት አለብን ችግር የለውም እኛ ከነገ መጀመር እንችላለን ከዛሬ መጀመር እንችላለን ገንዘብ መዋጮውን ወር ውስጥ የተወሰነ ነገር አድርገን እያከማቸን በየቡድኑ ያለውን አንድ ላይ አምጥተን አሁንም አለን ብለን የክንዳችንን መፈርጠም ማሳየት መቻል አለብን በጣም ቀላል ነው በቤተሰብ መጀመር ይቻላል ከዛ በኋላ ደግሞ እየተሰባሰበው ወደ አንድ መድረክ እንዲመጣ ወደ አንድ አካል እንዲገባ ማድረግ ይቻላል ሁሉም በኃላፊነት የሚሰራው ሆኖ ከተገኘ በጣም ቀላል ነው አለ መንገድ ብዙ መንገድ አለ እሱን ቀጥታ ማናገር ይቻላል
በጣም ነው እናመሰግናችሁ በእውነት ይከተላል ሌሎችንም እየቀሰቀስን ሌሎችንም ያነሳሳን ካሁን በኋላ እኛም አክቲቭ ፓርቲሲፓንት እንሆናለን ብላችሁ የተነሳችሁ ሰዎች አዎ የልባችሁ ሐሳብ ይደርስላችሁ ዘንድ ምኞቴ ነው በርግጥም አልመሸም አሁንም ችግሬ ነው ማልዘገየንም ማድረግ የምንችለው ነገር ግን ወደ ኋላ አንበል ሰበበኞች አንኑን በቃ ትልቁ የዛሬው መልእክቴ ሰበበኞች አንኑን ከዚህ ታላቅ ሰው ከምንወደው ከምናከብረው ከምየምርጥ ልጅ ትልቅ ምሳሌ ትልቅ ትምህርት መቅሰም ካለብን አሁን ነው ባይናችን በቅርበት አይተነዋል አውሮና መሸ ለዚች ሀገር ሲጮህ ስናየው በቴሌቪዥን በመናምን በሲዲ በመናምን ነው ይሄው አጠገባችን መጥቶ ደግሞ ምን ያህል መነቃቃት ፈጥሮ እንደሄደ ያያየን ሰዎች ምን ያህል ፍቅሩን አጋርቶ እንደሄደ ይደክማል እኮ ይሰለቻል እኮ ከሁሉ ጋር ፎቶ መነሳት ይሰለቻል እኮ መጎተቱ ይሰለቻል እኮ ሁሉም ማዋራቱ ማስተናገዱ ይሰለቻል እንደ ሰው አንድ ሰው እኮ ነው ሮቦት አይደለም ታዋቸው አለ አዳራሹ ህዝብ ሁሉ ፎቶ አብሮት እንዲነሳ ታዋቸው አለ ምን ያለ ህዝብ ልጅ መሆኑን ማለት ነው እንዳሳየ ተመልከቱ እንዲህ አይነቱ ነው የተቆመጠ አስተሳሰብ ያላቸው እየነገርኩ ነው እዛ ጋር ያለው እሺ አንተ ነህ ቆማጣ የተቆመጠ አስተሳሰብ ያለ አንተ ነህ እኛማ አብበን አፍርተን እናሳያለን ገና ተወደደም ተጠላም ኢትዮጵያዊነት የማይቀለበስበት ደረጃ ላይ ደርሷል ማንንም እንደፈለጋው ሌላ ሲያብ የሚሰጠው ሌላ ክፍልፋይ ውስጥ የሚከተው ሌላ አጀንዳ ሌላ ስል የሚስልለት ነገር አይደለም ኢትዮጵያዊነት ይሄንን ይዘን እንቀጥላለን አባቶቻችን ያስረከቡን ይሄንን መንፈስ ነውና ይሄንን መንፈስ ደግሞ ለልጆቻችን ደግሞ ለልጆቻችን ያስረከቡታል ማንንም በዚህ የሚቀልድ የለም ኢትዮጵያ በክብር ለዘላለም ትኑር ወዳቸዋለሁ ቤተ እስራኤላውያኖች በጣም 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 ይሁ ፍቅርና አክብሮቴን አሁንም ለግሳችሁ ፈልጋለሁ በዚህ ፕሮግራም ላይ የተረባረባችሁ የተሳተፋችሁ ማንኛውንም አስተዋጽኦ ያደረጋችሁት ወገኖቼን ኢትዮጵያውያንን ከልቤ አመሰግናችኋለሁ ኢትዮጵያ በክብር ለዘላለም ትኑር መልካም ቀን